ኦኬ ሰላም እንዴት ናችሁ? አለን እግዚአብሔር ይመስገን። ሶ አጌን በፓይተን ሲሪሳችን ላይ አይ ሆፕ የተለያዩ ኢሹዎችን ዲስከስ እናደርግ ነበር እና ራሱ ፓይተን እንዴት ኢንስቶል እናደርጋለን ከሚለው ጀምሮ አጌን ምን አይነት አይዲን እንጠቀማለን ፎር ፓይተን አቬለብል የሚሆነው ስፔሻሊ ፓይቻርምን ኢንስቶል አድርገን በባለፈው ሴሽናችን አይተናል። አሁን ላይ ደግሞ በዚህኛው ቪዲዮ ይዤላችሁ የመጣሁት እንግዲህ ወደ አክቹዋሊ የፓይተን ፕሮግራሚንግ ቴክኒካል ወደሆኑ ነገሮች ዲስከሽን እንገባለን እና ለዛሬ ይዤላችሁ የመጣሁት ምንድነው ጀስት ስክሪናችሁ ላይ እንደምታዩት ፓይተን ሲንታክስ ያ ማለት አንድ ፕሮግራሚንግ ላንጉዌጅ እንግዲህ ሲጻፍ ወይም ደግሞ አንድን ፕሮግራሚንግ ላንጉዌጅ ስትጠቀሙ የራሱ የሆነ ህግና ስርዓት አለው ማለት ነው። ህግ አለው የራሱ ያንን ነው ሲንታክስ ሲምፕሊ የምንለው እና ፓይተንስ ምን አይነት ሲንታክስ ነው ያለው ወይም ደግሞ ምን አይነት ሩል ነው ያለው ይሄንን ፕሮግራሚንግ ተጠቅመን የተለያዩ ስራዎች ለመስራት ምን አይነት ሩል ነው ያለው የሚለውን ነገር አጠር ባለ ሴሽን ዲስከስ የምናደርግ ይሆናል። አጌን ይታየው ሰለሞን እባላለሁ። እስከ ሴሽኑ ፍጻሜ አብራችሁን እንድትሆኑ በአክብሮት እጋብዛለሁ። ወደ ዛሬው እንግዲህ ሲንታክስ ሲባል በጣም ብዙ የተለያዩ ሩሎች ያሉት እና የተወሰኑት ሩሎች ዛሬ የምናየው ይሆናል። አጌን በዚሁ በፓይተን ፎር ቢጊነር ሌቭል ባለው ሴሽን ስንሄድ የቀሩትን እያየን የምንሄድ ይሆናል። አብረን እያየን የምንሄድ ይሆናል። እንግዲህ አንደኛው የቤዚክ ወይም ደግሞ አሰ ቢጊነር ሌቭል የፓይተን ሲንታክስ ምን ይመስላል የሚለውን ነገር ነው የምናየው። አንደኛ ኢንደንቴሽን ነው። አይ ሆፕ ፓይተን መጀመሪያ አካባቢ ላይ ዲስከስ ስናደርግ ፓይተን ኢንደንትድ ፕሮግራሚንግ ላንጉዌጅ ነው ብለናል። ያ ማለት የከርሊ ብሬስን አይጠቀምም ቦዲውን ዲፋይን ወይም ኮድ ብሎክ ዲፋይን ለማድረግ ኢንስቴድ ግን ኢንደንቴሽን ነው የሚጠቀመው። አጌን እንዴትስ ኮሜንት እናደርጋለን የሚለውን ነገር በዋናነት ዲስከስ የምናደርግ ይሆናል በዚህኛው ሴሽን ማለት ነው። አጌን ኢንደንቴሽን ይስ ስንል አጌን which is for Python በጣም ወሳኝ ነገር ነው። ሞስት ሲግኒፊካንት የሆነ ኮንሰፕት ነው ፎር ፓይተን ፕሮግራሚንግ ላንጉዌጅ። ያ ማለት ኢምፕሮፐር ዩዝ ኦፍ ኢንደንቴሽን በስርዓት በአግባቡ ማንጠቀም ከሆነ ፋይናሊ እንዲህ አይነት ኢረር ነው የምናገኘው፣ ኢንደንቴሽን ኢረር የሚል ኮዳችን ውስጥ ማለት ነው። እና አጌን ኢንደንቴሽንን ያው ኢንደንትድ ፕሮግራሚንግ ላንጉዌጅ ነው ፓይተን። ስፔስን ነው ኮድ ብሎክን ዲፋይን ለማድረግ ኢንስቲድ ኦፍ ከርሊ ብሬስ ስፔስን ነው የሚጠቀመው እና ይሄንን ፕሮፐርሊ ካልተጠቀምን ኦልሞስት ፎር ኢንደንቴሽን ኢረር ጀስት ዲስፕሌይ ያደርግብናል ማለት ነው። እና ይሄንን ነው አጌን ምን አይነት ነው ኢንደንቴሽን ኢረር ሳምቲንግ የሚለውን አጌን ኮድ እያደረግን ስንሄድ በደንብ የምታዩት ይሆናል። ኢንደንቴሽን ስንል አክቹዋሊ ዋይት ስፔስ ነው፣ ሌላ አዲስ ነገር አይደለም። በዋይት ስፔስን ተጠቅመን ኢንደንት ማድረግ ነው ጀስት ብሎኩን። ዊዛውት ኢንደንቴሽን አጌን ፓይተን ዳዝንት ወርክ ዳዝንት ናው አጌን which statement to be executed to the next order። ለምሳሌ መጀመሪያውን ስቴትመንት ከዛ በኋላ ቀጥሎ የትኛውን ስቴትመንት ኤክስኪዩት ላድርግ የሚለውን ነገር ፕሮፐርሊ አንደርስታንድ አያደርግም ኢንተርፕሬተሩ ማለት ነው። ፕሮፐርሊ ኢንደንትድ ያልተደረገ ላንጉዌጅ ከሆነ ስለዚህ ለዚህ ነው የሚያስፈልገን የኢንደንቴሽን። ኢንደንቴሽን አጌን ኦልሶ ዲፋይን which statement belongs to which block። ለምሳሌ አንድ የፓይተን ስቴትመንት ላይ 3-4 ኮድ ብሎክ ቢኖረን የትኛው ስቴትመንት የትኛው ብሎክ ውስጥ ነው ያለው፣ ቀጣይስ ያለው ስቴትመንት የትኛው ብሎክ ውስጥ ነው ያለው የሚለውን ነገር አይዴንቲፋይ የሚያደርግልን with the help of indentation ነው። ስለዚህ ፕሮፐርሊ መጠቀም መቻል አለብን ኢንደንቴሽንን ማለት ነው። ኦኬ ለምሳሌ እዚህ ኢሜጅ ላይ ጀስት እንደምታዩት ለምሳሌ ይሄ ፋንክሽን ነው። አጌን ፋንክሽን now we can create ወደፊት የምናየው ይሆናል። እዚህ ፋንክሽን ውስጥ አሱም ሂር ተርሚኔት ካደረገ በኋላ ሄደሩን የፋንክሽን ሄደሩን በኮለን ተርሚኔት ካደረገ በኋላ ሂር እዚህ ጋር የምታዩት ከሆነ ስፔስ በኋላ ፕሪንት የሚለው ስቴትመንት አለ። አጌን ከሆነ ስፔስ በኋላ እዚህ ጋር ባይ ዲፎልት 4 ዋይት ስፔስ ነው የሚጠቀመው አንድ ስቴትመንት አለ። አጌን እዚህ ስቴትመንት አጌን የዚህ ስቴትመንት ሄደር እንደምታዩት ሄደሩን በኮለን ብሎክ ከተደረገ በኋላ ደግሞ እዚህ ውስጥ ደግሞ ሌላ እንትን አለ። ስለዚህ ይሄንን ኢንደንቴሽን ወይም ሌቭል ኦፍ የስቴትመንቱን ሌቭል እንትን ለማድረግ የግዴታ ኢንደንት ማድረግ አለብን ፕሮግራሚንግ ኮዱን ስንጽፍ ማለት ነው። እና ይሄ ማለት ምንድነው እዚህ ውስጥ የሚገኘው ኢፍ ኮንዲሽን ውስጥ የሚገኘው ይሄ ስቴትመንት ነው እያልኩት ነው። አጌን ኤልስ ውስጥ ደግሞ የሚገኘው ይሄ ስቴትመንት ነው። ፋይናሊ ይሄ ስቴትመንት ደግሞ ከነዚህ ከፋንክሽን ውስጥ ነው ያለው ከብሎክ ከኢፍ እና ኤልስ ብሎክ ወጥቶ የፋንክሽን ዴፊኒሽን ቦዲ ውስጥ መኖሩን የሚያሳየን ነው። እና ፕሮፐርሊ ኢንደንት ካላደረግን ፓይተን ፕሮግራሚንግ ላይ እንግዲህ ያሉት ቻሌንጅ የሚሆነው ይሄ ነው። አጌን እንዴት ሊሆን ይችላል የሚለውን በቀጣይ በደንብ ዲስከስ እያደረግን ስንመጣ የምናይ ይሆናል። ሌላው እንግዲህ አንዱ የፕሪንት ፋንክሽን ነው። ከዚህ በፊት ኢንስቶል ስናደርግም ፓይተንን የተለያየ ቤዚክ የሆኑ ስክሪፕቶችን ራን እያደረግኩኝ ሳሳያችሁ ነበረ ሳሳይ ነበር እና ፕሪንት ቢልቲን ፋንክሽን ነው። አገኝ ፓይተን ላይ
ጀስት የሰራነውን ኮድ ፋይናሊ አውትፑቱን ኮንሶል ላይ ማየት ስንፈልግ እቺ ፕሪንት የምትለውን ፈንክሽን ነው የምንጠቀመው። ፕሪንት የሚለውን ፈንክሽን ነው የምንጠቀመው። ይህ ለምሳሌ ዌልካም ቱ ሳምቲንግ ወይም ደግሞ ፕሪንት ብላችሁ የምትፈልጉትን ስቴትመንት ስትሪንግ ውስጥ አድርጋችሁ ከሰጣችሁት ያንን ነገር ፕሪንት ያደርግላችኋል። በአጠቃላይ ፕሪንት የሚለው ቢልቲን ፈንክሽን ነው። ተግባሩ ምንድን ነው? አክቹዋሊ የሰራችሁትን ነገር አውትፑቱን ማየት ስትፈልጉ ፕሪንት የሚለው ልክ ለምሳሌ ጃቫ ላይ ሲስተም ዶት ፕሪንት ኤልኤን ሲ ፕላስ ፕላስ ላይ ሲአውት ብለን እንጠራለን እና ልክ እንደዛ ይሄ ፕሪንት ለማድረግ በቃ አውትፑት ስክሪን ላይ የምንፈልገው ነገር ፕሪንት እንዲሆንልን የምንጠቀመው ስቴትመንት። ለምሳሌ እዚህ ጋር ኤ ኢዝ ኢኳልስ ቱ 10 አልኩኝ። ከዛ የኤን ቫሊዩ ፕሪንት ማድረግ ብፈልግ ፕሪንት ብዬ እዚህ ጋር የምፈልገውን ቴክስት ሰጥቼው ከዛ ቫሪያብል መስጠት እችላለሁኝ እና ፕሪንት ስቴትመንት በዋናነት ኮንሶል ላይ የምታዩትን አውትፑት ወይም ደግሞ የምትፈልጉትን አውትፑት ፕሪንት አውት እንዲያደርግላችሁ የሚያስችል ስቴትመንት ነው። ሁለተኛው ደግሞ ስፔሻሊ እዚህ ላይ የምናየው ኮሜንትን ነው የምናየው። ኮሜንት ማለት ፕሮግራሚንግ ላይ እንግዲህ ስፔሻሊ ረጃጅም ፕሮግራም ሲሰራ እያንዳንዱ የምትሰሩትን ነገር አትሊስት ኮሜንት ማስቀመጥ መቻል አለባችሁ። ሶ በተለያየ ፕሮግራሚንግ አጌን የተለያየ አይነት የኮሜንቲንግ ቴክኒክ አለ። አጌን ፓይተን ይህን የራሱ የሆነ ጀስት ሲምቦል አለው። ያንን ኮድ ኮሜንት ማድረግ ማለት ምንድን ነው? ለምሳሌ ኢንተርፕሬተር ላይ ነው ፓይቻርምን ከፍቼ እየጻፍኩኝ ኮሜንት ካላደረግኩት ያንን ላይን እንደ ኮድ ነው የሚቆጥረው። እኔ ግን የፈለግኩት ይሄ የምሰራው ነገር እንደዚህ ነው እንዲህ ለማድረግ ነው። ለምሳሌ ያንን የጻፍኩትን ኮድ ሌላ ሰው መጥቶ ከዛ መቀጠል ቢፈልግ ጀስት ኮሜንት ሂንት ነገር አይቶ ዘንድ ከዛ ቀጥሎ መጻፍ ይችላል። ከዛ ቀጥሎ ያንን አይነት ተግባር እንዲያደርጉ ነው። ወይም ደግሞ ቤስት ፕራክቲስ ከሚባለው አንዱ ነው ኮሜንት እና አጌን ፓይተን ላይ ኮሜንትን ሃሽታግን ተጠቅመን ነው ጀስት ኮሜንት የምናደርገው። ሶ ኮሜንትስ አር አጌን ኢሴንሻል ፎር ዲፋይኒንግ ዘ ኮድ ኤንድ helps us and others to understand the code. የኮድ ኢዝሊ አንደርስታንዳብል እንዲደረግ የሚያገለግል ነው። ሶ በአጠቃላይ እንዴት ኮሜንት ልናደርግ እንችላለን የሚለውን ነገር ፓይተን ሃሽታግን የሚጠቀመው ይሄ እዚህ ጋር እንደምታዩት ቺን ሲምቦል ነው። ያ ማለት ኢንተርፕሬተሩ ያንን እንደ ኮሜንት ይረዳዋል፣ ኢንተርፕሬት አያደርገው ማለት ነው። አለስ ኤዲተር ላይ ሃሽታግ ካላደረኩት እንደ ኮድ ነው ያየዋል። የተለያየ ሩሎች መጠበቅ አለብኝ አንስጽፍ እንደዛ ነው የሚረዳው። ስለዚህ ሃሽታግ ሲምፕሊ ኮሜንት ለማድረግ ነው። ኮሜንት ደግሞ አልዌይስ which is ሪከመንድ የሚደረግ ነው። ሪከመንድ ይደረግ ስፔሻሊ ሎንግ ፕሮግራሞችን ስትጽፉ ፈንክሽን ዲፋይን ስታደርጉ ያ ፈንክሽን ለምንድን ነው የሚሰራው? እንዲህ ነገር ይሰራል። ክላስ ዲፋይን ስታደርጉ ያ ክላስ ለምንድን ነው ዲፋይን የተደረገው? እንደዚህ ነገሮችን ይሰራል የሚለውን ነገር እንደ ኮሜንት ማስቀመጥ ይገባል። ሶ ቤስት ፕራክቲስም ነው ኮዲንግ ላይ። ሶ ያንን ለማድረግ ፓይተን ሃሽን ነው የሚጠቀመው፣ ሃሽ ሲምቦል ነው የሚጠቀመው። አገን ለምሳሌ ይሄንን ብታዩት እዚህ ጋር አንድ ቫሪያብል ዲፋይን አድርጌ ቫልዩ ሰጠሁት። ሶ ይሄን አሳይኒንግ ስትሪንግ ቫልዩ ኔም ለሚል ቫሪያብል ብዬ ኮሜንት አደረኩኝ። ለምሳሌ እዚህ ጋር የሆኑ ቫሪያብሎች የሆኑ ቫልዩ አሳይን አደረኩኝ። ሶ ለዚህ ቫሪያብል እንዲህ አይነት ነገር ሰጥቼዋለሁ፣ ለዚህ ቫሪያብል እንዲህ አይነት ነገር ሰጥቼዋለሁ። ይሄ ኮሜንት ለማድረግ ነው በዋናነት የሚያገለግለው። አይ ሆፕ ሀሳቡም ቀላል ነው። ሶ ስንት አይነት ኮሜንት አለን? አጌን ፓይተን ላይ አንዳንዴ ሲንግል ላይን ኮሜንት እና ማልቲፕል ላይን ኮሜንት። ሲንግል ላይን ኮሜንት ማለት አንድ የሰራዋትን ነገር እሷን ብቻ ኮሜንት ላደርግ እችላለሁ፣ ወይም ደግሞ 3 4 5 ላይ ልጽፍ እችላለሁ። እሱም ደግሞ እንዴት አድርጌ ነው ጀስት ኮሜንት ባደረገው የሚለውን ነገር አጌን ማልቲፕል ላይን የምንለው እሱ ነው። ሲንግል ላይን ኮሜንት ቅድም እንዳልኳቸው አንድ ሃሽታግን ተጠቅሞ ኮሜንት ማድረግ ነው። ሲምፕል ነው። አጌን ማልቲፕል ላይን ዳይሬክት ሲምቦል የለውም ፓይተን ማልቲፕል ላይን ኮሜንት ለማድረግ። ይሄ እንደምታዩት ሲንግል ላይን ኮሜንት ነው፣ አንድ ላይን ናት። ጀስት እዚህ ጋር ሃሽን ተጠቅሜ ኮሜንት አድርጌዋለሁ። ይሄኛውም ልክ እንደ 3 ላይን ያለን እያንዳንዱን ኢንዲቪጁዋሊ ኮሜንት አድርጌዋለሁ። ስለዚህ ይሄ ሲንግል ላይን ኮሜንት የምንለው በዚህ ነው። የሚጠቀመው ሃሽ ሲምቦል ነው። ደን ደግሞ ማልቲፕል ላይን ኦፍ ኮሜንት። አንዳንዴ ማልቲፕል ላይን ኦፍ ኮሜንት ለመጻፍ ጀስት ላይክ እዚህ ጋር የምታዩትን አይነት ያ ማለት ፓይተን ኤክስፕሊሲት የሆነ ሲምቦል የለውም ማልቲፕል ላይን ኮሜንት ለማድረግ ማለት ነው። እና ይሄንን ነው ጀስት የምንጠቀመው። ካልሆነ ደግሞ አንዳንዴ ለምሳሌ ይሄኛው ብዙ ጊዜ ሪከመንድ የማይደረገው በጣም ብዙ ላይን ኦፍ ኮድ ኮሜንት ለማድረግ ብትፈልጉ እንግዲህ ሾርት ከት መጠቀም እንዳለ ሆኖ ግን አክቹዋሊ እነዚህን ሲምቦሎች ማልቲፕል ታይምስ መጠቀም ላይጠበቅብኝ ይችላል እና ትሪፕል ኮት አድርጌ ቴክስቱን እዚህ መሀል ላይ ጽፌ ከዛ ፋይናሊ ደግሞ ይሄንን ትሪፕል ኮቱን እዚህ ጋር ብዘጋው እዚህ ብሎ በትሪፕል ኮቱ መካከል ያለው ቴክስት ኢንተርፕሬተሩ እንደ ኮሜንት ያየዋል ማለት ነው።
ስለዚህ በአጠቃላይ ኮሜንት ለምን ያስፈልገናል? የኮድ ዲስክሪፕሽን ለማስቀመጥ እንዴት አድርገን ኮሜንት እናደርጋለን? ሃሽታግን ተጠቅመን ኮሜንት የምናደርግ ይሆናል ማለት ነው። ኮሜንት የምናደርግ ይሆናል። ኦኬ፣ እስቲ አሁን ያልናቸውን ኢሹዎች ስክሪናችንን ቀይረን ኤዲተር ላይ የተወሰነ ለመስራት እንሞክር። ለምሳሌ ከዚህ በፊት ክሬት ያደረግኩላችሁ ኤዲተር ላይ እዛው ኤዲተር ላይ ሆኜ ለምሳሌ ሄሎ ፓይቱ የሚል ወርኪንግ ኤሪያ ላይ እዚህ ጋር እንደምታዩት ለምሳሌ የመጀመሪያው እንግዲህ ዋይ ሲንታክሶችን ነው ጀስት ለማየት የሞከርነው ቤዚክ የሆኑ ነገሮችን። ሶ ፕሪንት ስቴትመንት ከዚህ በፊት እንዳልኳችሁ የሚያገለግለው አክቹዋሊ ኮንሶል ላይ አውትፑትን ለማየት ነው። አውትፑት ለምሳሌ ኢዝ ኢኳልስ ቱ 10 አልኩኝ። ይህንን አውትፑት እዚህ ጋር አውትፑት ለምሳሌ እዚህ ጋር ማየት ብፈልግ አሁን ላይ ባዶ ነው፣ ምንም የለውም። ጀስት ላይክ እንደምታዩት ምንም አይነት አውትፑት የለውም። ምንም አይነት አውትፑት አላየሁም። ማየት ብፈልግ የዚህን አውትፑት ማየት ብፈልግ ምንድን ነው ማድረገው? ፕሪንት ብዬ የምፈልገውን ቫሊዩን መጥራት፣ ይህን ፕሪንት አድርግልኝ። ኦኬ። ወይም ደግሞ የሆነ ቴክስት መጨመር ከፈለኩኝ እዚህ ጋር ኮለን አድርጌ ሄር እዚህ ጋር የምፈልገውን ቴክስት ለምሳሌ ዲ ቫሊዩ ኦፍ ኤ ኢዝ ብዬ የሆነ ቴክስት ከዛ በኋላ ሁለተኛውን አክቹዋል የምፈልገውን ቫሪያብል አገን ቫሪያብል ምንድን ነው እንመጣበታለን በቀጣይ። የምፈልገውን ቫሪያብል ኮል ማድረግ ይችላለሁ። ከዛ ራይት ክሊክ አድርጌ ይህንን ፋይል ራን ማድረግ ነው። በእኔ ኬዝ የፋይል ኔሜ ሄሎቱ የሚለው ነው። ራን ሳደርግ ሂር እዚህ ጋር እንደምታዩት ቫሊዩ እናገኛለን። ሶ ኮሜንት ስላችሁ ነበር። ሁለተኛው ኢሹ ቅድም ያየ ነው። ለምሳሌ በዚህ ጋር ኮሜንት ማድረግ ብፈልግ ምን እንደሰራው ኦኬ፣ ይችኛው ሃሽን ሲምቦልን እጠቀማለሁ። ከዛ የምፈልገውን ነገር አሳይኒንግ የቫሪያብል ቫሪያብል እያሳይን ባደረግ አሁን ይሄንን ኢንተርፕሬተሩ እንደ ኮድ አያየው። እዚህ ጋር እንደምታዩት ሃይላይትድ ነው። ስለዚህ ኢንተርፕሬተር እንደ ኮድ አያየውም። ስለዚህ ምንም አይነት ሮሉን ምናምን ሲንታክሱን ኤኒቲንግ ፎሎ አያደርግም ማለት ነው። ኦኬ ዚስ ኢዝ ሲምፕሊ ጀስት ኤ ቴክስት ብሎ ያልፈዋል ማለት ነው። ስለዚህ እነዚህን ግን እንደ ፓይተን ፕሮግራም ኮድ ቼክ እያደረጋቸው ሮሉን በሙሉ ያለውን የቫሪያብል አሳይን ሳደርግ ፕሪንት ስቴትመንት ስጠራ ምናምን ያለውን ሲንታክስ በሙሉ ቼክ ያደርጋል ማለት ነው። ሌላ ማልቲፕል ላይን ኮሜንት አጌን ስናይ ነበረ። ማልቲፕል ላይን ኮሜንት እንዴት አድርገን ነው የምንሰጠው ነው ያልነው። ለምሳሌ አንድ ሲንግል ሃሽን ለምሳሌ ይሄኛው ሲንግል ላይን ኮሜንት ነው። ማልቲፕል ላይን ኮሜንት ለማድረግ ለምሳሌ እዚህ ጋር መፈልገውን እየጻፍኩኝ ሃሽ ማድረግ እችላለሁ። መፈልገውን ያህል ግን በትሪፕል ኮት አይሆፕ ስናይ ነበር እና እዚህ መሀል ላይ እንዲያርጌ እዚህ መሀል ላይ ሁለት ትሪፕል ኮት ካረኩኝ በኋላ ቴክስቱን መጻፍ እችላለሁ። እዚህ ጋር ለምሳሌ this is multiple line of comment ብዬ መጻፍ ትችላለህ። ለምሳሌ ይሄን እንዲያርጌ ኢንተርቭለው እዚህ ጋር just like ኢንተርቭል again እዚህ ጋር ማይቼ ኢንተርቭል ኦልሞስት ወደ 3 ላይን አካባቢ ነው እና ይሄንን እንትን አይልም ኢንተርፕሬተሩ ኮንሲደር አያደርገውም ማለት ነው። ኮንሲደር አያደርገውም። ሶ በዚህ መልክ ካልሆነ ደግሞ ጀስት ላይክ እንደዚህ አሁንም ሲንግል ሃሽ አድርጌ this is second line of comment ማለት ይችላል። ሶ ይሄኛው አክቹዋሊ ይሄኛው ፈርስት ላይን ሰከንድ ላይን ሶ እንደዚህ ማድረጌ ማልቲፕል ላይን ማድረግ ይችላለሁ። ኦሬት እንዲህ ማድረጌ ማልቲፕል ላይን ማድረግ ይችላለሁ ማለት ነው። ሶ በአጠቃላይ ፕሪንት ስቴትመንት ቤዚካሊ ፎር ፕሪንቲንግ ነው የሚያገለግለን። ኮንሶል ላይ ማየት የምንፈልገውን ነገር አጌን ኮሜንት ሲንግል ላይን ኦፍ ኮሜንት አለን። በዚህ ማልቲፕል ላይን ኦፍ ኮሜንትን ደግሞ እንዲያርገን መፈጸም እንችላለን ማለት ነው። ስለ ቤዚካሊ ዛሬ አጠር ያለ ሲንታክሱ ምንድነው የፓይተን ሲንታክስ የሚለውን ነገር ዲስከስ እንድናደርግ ኢንደንቴሽን የሚለውን ቀጣይ ስለ ፈንክሽን ስለምናምን እያየን ስንመጣ ሞር ዲስከስ እናደርጋለን። ለዛሬ የነበረን ሴሽን እዚህ ላይ በቃል አጌን ቪዲዮውን ሼር እንድታደርጉ አጌን ዩቲዩባችንን ሰብስክራይብ እንድታደርጉ በአክብሮት እንጋብዛለን። በቀጣይ ደግሞ በዚሁ ሲሪየስ ቫሪያብል ምንድን ነው እያልን ቢግነር ሌቭሉንም አድቫንስድ ሌቭሉን የፓይተን ፕሮግራሚንግን ዲስከስ እንድናደርግ ይሆናል። በቀጣይ ሴሽን እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። ቻው ቻው።